منقر تجمر عملاك فقار بكبر عديس مراف عديس تجمد الله يفتح በህይወታችን እንደ ልዩ ቀን ከመናከብራቸው ነገሮች ሁሉ ለልደታችንና ለሰርጋችን ትልቅ ቦታ እንሰጣለን። በተለይ ለሰርግ እንደ ማህበረሰብ ትልቅ ትኩረት አለን። የተላንቷም ሚነፍሳው ቃል ሲተነ ክብሯን ተበቃ የዛሬኔ ሰርጓን ከናፍካ ሰርግን ስናስተውስ ባምሯችን የሚመጡ ብዙ ነገሮች አሉ። የሙሽራው አልባሳት፣ የሙሽሪት መልክ፣ መቆንጀት፣ ማማር፣ የዘመድ አዝማድ ተጠራል ተጠራ እንዳይቀርብኝ ጭንቀት፣ የዘፈን፣ የጭፈራው፣ የውካታው ሰርግ ላይ ብቻቸውን እንደ ሙሉ ባንድ የሚያደምቁ የሰፈር ጎረምሶች ብዙ ነገሮች። በህይወታችን ውስጥ ጣፋጭ ነገሮችን እንወዳለን። እንዲሁም ጣፋጭ ነገሮችን ከምናከባቸው በእኛ ውደት ውስጥ ከሚገኙ በዓላት ውስጥ አብረን እናካትታቸዋለን። አሁን በሰርጎቻችን ውስጥ ኬክ ቆረሳ የሚለው አካል ትልቁን ድርሻ ያዘ ይገኛል። በልደትም እንዲሁም በደማቁ ኬክ ከሌለው ምኑን ልደት ነው የተባለ ነው። ለመሆኑ ኬክና የኛ ሰርግ በምን ይገናኛል? የኛስ ባህል ነው ወይ? ለሰርግ ምን አይነት ኬኮች ይታዘዛሉ? እውነት የኬክ ጣፋጭነት ለጋብቻ ጣፋጭነት ምሳሌ ሆኖ ይሆን የሚለውን እናሳያችሁ። ዛሬ ከተማችን ከሚገኝ አንድ ካፌ ተገኝተናል። አብራችሁን ቆዩ። ስኳር አንድ ማንኪያ ቫኒላ ማስቲሎ ነው። ከላይ ያለው ክሬም ምን በዛ ይላል? እዚያ ወጥ ተሰራተታለ። ስራ ከጀመርኩ ወደ 5 አመት ሆነኛል። ግን መች እንደተጀመረ አላቅም። ሰርኬ ከዛ በፊት ጀምሮ ነበር። ያው እኔ የረዳት ሞኝ ስለሰራሁኝ እዛን የረዳቱኝ በመሰራበት አጋጣሚዎችም ሲሰሩ ስለያየሁኝ ያው መች ተጀመረ ለሚለው ጥያቄ መልስ ባይኖረኝም ከ5 አመት በፊት ነው እኔ ማቀው። አላቅም ልጅም ይያለው ያው ኬክ እንደሚቆረስ አቃለሁ። አመተ ምህረቱ መቼ ይግባ መቼ እንትን ይበል አላቅም። እኔ በእድሜ ማቀው ከ91 ጀምሮ እኔ ሰርግ ላይ ለመጀመሪያ ጊዜ 7 ደረጃ ኬክ ሳቀርብ አስተውሳለሁ። ይዛኝ አቀርበን ሲቆረስ አስተውሳለሁ። ከዛ በፊት ግን ባህላዊ የነበረ ድፎ የዶሮ ዳቦ ይባላል። በዶሮ የሚሰራ ድፎ ዳቦ አለ። ያ እንደሚቀርብ አውቃለሁ። ከዛ በኋላ ኬክ ደግሞ እንደዚህም ይቀርባል። እኔ እስከማቀው እንጂ ከኛም በፊት ይኖር ይችላል። ሰርግ ኬክ የሚያዙን አብዛኛው ከኢንተርኔት ምናምን ያያሉ። ያው እነሱ ያመጡት ነው ብዙ ጊዜ የምንሰራው እኛ ማለት ነው። እኛ ጋር ያለውን ግብአትና እነሱ የሚያመጡት ነገር አንድ ላይ አቀናጅተን ነው የምንሰራው። የሚመጣ ነገሮች አሉ፣ የማይመጡ ነገሮች አሉ። ግዴታ እነሱ ዳውድ ያደረጉትን እንሰራለን። ከያንን ያመጡልናል፣ እኛም ያንን ተቀብለን ከኛ ጋር አዋሃደን የሚመጣውን ነገር እንሰራላችኋለን። እና አብዛኛው ከራሳችን የሚያመጡት ሰርኬክ ይሄን ሰርኬክ ስሩልን ይላሉ።
እኛ ደግሞ ተቀብለን ያንን ነገር እናስተናግዳለን እንሰራለን። ዲዛይነር ታይም የሚወሰነው በሙዚየም ምሽሮች ነው። ምሽሮች የራሳቸውን ዲኮሬሽን ይጠቀማሉ እና በዛ ከዲኮሬሽናቸው ጋር ትንሽ ለምሳሌ ከሚጠቀሙት ከአበባ አንጻር ከልብስ አንጻር ለምሳሌ የሚዚዮ ልብስና ከሙሽሮት አብዛኛው ነጭ ነው። ሙሽሮዋ ነጭ ነው፣ ቢሎ ነጭ ነው። ነጩንም ይወስናል። የወንድየው ሱፍም ሊወክል ይችላል። አሊያን ደግሞ የሚዚዮችን ቀሚሳቸው ሊሆን ይችላል። የወንድ ልጆች ከረባታቸው ሊሆን ይችላል። ከዛ ጋር አርገው ያንን ከለር ነው ይዘው ይመጡልን። እና ያንን ከለር ደግሞ እኛ ጋር ካለ እንጠቀማለን፣ ከሌለ ሞዲፊኬሽን ሰርተን ወደ ክሬሙ እንዲመጣ እናረጋለን ማለት ነው። የኬክ ዲዛይን ምን መርጠው አሁን ሚዚዮቹ ወንዱም ከካራባቱ ሴቶች ደግሞ ከሚለብሱ ልብሳል ማች ስለሚያደርግ የዛን ነው ምን መርጠው ያን አድርገን በብዛት ምን መርጠው ዛሬ ስዊች የሚመጡት ፒንክ ነው። ያው ስዊች ምሽራል ሰርግ ላይ ለሲቷ ነው ቦታ የሚሰጠውና የሷ ፍላጎት የሚሟላው አበባው ወደ ሷ ነው የሚያመለክተውና ፒንክ ነገር ይበዛበታል አብዛኛው። ያው ፒንክ እና ነጭ ግዴታ ነው። ነጭ የቬሉዋን ምልክት ነው። ይቀረው ደግሞ ፒንኩ ያው ካልባሳቸው ጋር ይመጣል። ቸኮሌት ማልባት ያው ጥቁር ስለሆነ ሰርግ ላይ ጥቁር ነገር ብዙም ተላይ ይችላል። ጥቁር ነገር ወኔ ያዘን መግለጫ ነው። አላቅም ብቻ ቸኮሌት ላይ አይመርጡ። ቸኮሌት የሚመርጡ ምንድነው? ለበረስ ዴይ ኬክ ብቻ ነው። ለልደት ስልኮች ናቸው። በአሁኑ ሰዓት የሚመረጡት እንግዲህ እንደ ድሮ አይደለም። በጣም የተለያዩ ኬኮች ናቸው የሚመጡት። ሲመጡም የድሮቹ እንደ አንዳንድ ተቀምዲ ቁጭ ቁጭ እንደ ዛፍ ነገር እንደ ዛፍ ቅርንጫፍ ነገሮች ናቸው ድሮቹ። አሁን ግን እየተሰራ ያለው በተለምዶ ደረጃ ነው የሚባለው። ግን ደረጃ ሳይሆን የሚባለው ክሪስማስ ትሪ ነው የሚባለው። እንደዚህ አወራረድ የወረደ ነገር ነው። እነሱ ናቸው አሁን በብዛት ሰው የሚጠቀማቸው ክሪስማስ ትሪ ነገሮችን እንደ ገና ዛፍ ነገሮችን ማለት ነው። ብረቱ ያው ከዘመኑ ጋር ከገና ለምሳሌ ጥርና ገና የተያዘ ነገር ይመስለኛል። ከገና በኋላ ከዛ ሰርግ አለ። ስለዚህ ያን ከገና ጋር ለማገናኘት ክርስማስ ትሪውና ሰርጉና እንደ ለማምጣት ኬኩን በዛ ስታይል ይወሰዱት ነው ይመስለኝ። አሁን የሚመረጡት ከዛው ጋር ኬኮች እዛው ጋር ተደራርበው የሚሰሩት ነው የሚመረጡት። በፊት ደረጃ ተብሎ ከመሃል ብረቶች ምናምን ነበሩ፣ እነሱ ቀርተዋል። አሁን እዛው ኬኩን በራሱ ደረጃ መስራት ነው። ያው የራሳቸው በኪሎ ነው አሁን የሚሰራው። በፊት ገሲንግ ነበር፣ አሁን በኪሎ ሆኗል። እና ኬኮች አሉ፣ ጥሩ ጥሩ ኬኮች። በጣም ድግሱ ቀርቶ ኬኩ እንደው የሚያምርበት አጋጣሚ አለ። ድግሱ እንትን በማይነስ በጣም ድግሱ ይወርድና ለምሳሌ እንደ ኮክቴል ነገር ይደረጋል። አነስ ነገር ቀመስ ቀመስ ታገሽ ወጣተሽ ከዛው ላይ ሰርጉን የሚያደምቀው ኬኩ ነው። ኬክ ፕሮግራም ላይ በጣም ድምቅ ይላል። ቅድም ሰው ሲበላት አንድ ላይ ወጣ ዛምዛን ቁጭ ብሎ ነበር የሚበላው። ግን ሰርጉ ኬኩ ሲዘጋጅ የሰርጉ ኬክ ሲመጣ ይሰበሰባል እና ብዙ ነገሮች እዛ ጋር ቀለበት ይደረጋል፣ ቃል ኪዳን ይለዋወጣሉ፣ አንዱ ለአንዱ የሚነግረው ነገር አለ እዛ ቦታ ላይ ነው። እና ሰርጉ ኬኩ ትንሽ ደመቅ ያደርገዋል ሰርጉን። ውበቱ አቤት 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 ደስ ማለቱ ጣፋጭነቱ ሳይሆን ያለው ፕሮግራም ለማሳመሪያ ነው። ምክንያቱም ይሄ የመጣው ከውጭ ነው ከኛ አይደለም። መጎራረስ ኬክ እንደዚህ ሁሉም ነገር የመጣው ከዛ ነው። እና እንትን ነው ይሄ የፕሮግራሙ ማሳመሪያ ነው ኬክ እንጂ ብዙም አይበሉም። ለእንግዳይ እንትን ይላል ተቆራርሶ ለእንግዳ ነው የሚከፋፈለው። ኬክ ሲትቆርሺ አሁን የተለያየ ደረጃ ካለሽ አቅምሽን ነው። ያቅም ጉዳይ ነው ኬክ የሌላ አይደለም። ያቅምሽን ጉዳይ አንድም ደረጃ ሁለትም ሶስትም አራትም አደረሽ ያቅም ጉዳይ ነው። በቃ ያ የራስን ያቅም ጉዳይ ማሳወቂያ ነው። አቤት አቤት ደስ ማለት የሚቆረሰው እራት ከተበላ ከተጨፈረ በኋላ ቢያንስ ማታ ከሁለት ሰዓት ተኩል በኋላ ወይ ከሁለት ሰዓት ጀምሮ ነው ኬክ ቆረሳ የሚደረገው። ያ ውበት ስላለው ነው። ሲመሽ ኬክ ሲቆረስ በጣም ውበት ስላለው ነው። ለዛ ነው ኬክ ስነ ስርዓቱ በመጨረሻ ሰዓት የተደረገው። ኬክ ሲቆረስ እንትኖች አሉ፣ የራሱን የቻሉ ስታይሎች አሉ። ምክንያቱም ሙሽሮች የሚያደርጉት ሙሽሮች ደግሞ ለሚዚዎቻቸው የሚያጎርሱት ሚዚዎች ደግሞ ራሳቸው እንትን የሚሉት
ለዛን ፕሮግራሙን ለማሳመሪያ ነው ያ ነገር ይሆን። አንደኛ የሚደረገው መጀመሪያ ሙሽራው ለሙሽሪት ያጎርሳታል። ሁለተኛው ደግሞ ሙሽሪት ለሙሽራው ታጎርሳለች። ሶስተኛ ደግሞ እጃቸውን እንትን ብለው ተቆላልፈው ለራስ ለራሳቸው ጎርሳሉ። በመጨረሻ አንድ መሆናቸውን ለማሳወቅ ባንድ ሹካ ይጎርሳሉ። አንድነታቸውን ለማሳወቅ በመጨረሻ ሰዓት አንድነታቸውን ነው። የሚመረጡ ሙዚቃዎች ለስለስ ያሉ ሙዚቃዎች ናቸው። ከኬክ ቆረሳ ጋር የሚስማሙ ሙዚቃዎች አሉ። እነሱ ነው የሚመረጡ። ደረጀ ደገፎ ሙዚቃ አለ። ተዳሪ ሰመረ እንት የሚለው እሱ ሙዚቃ ነው የሚመረጠው። እሱ ከኬክ ቆረሳ ጋር ይሄዳል። ሌላም ደግሞ እሱ ተቆርሶ እንዳለቀ የእንትና ሙዚቃ አለ፣ የኃይልዬ ሙዚቃ አለ። መጨረሻ ደግሞ ያው የህይወታቸው አንድ መሆናቸው ነው። የጥላውን ገሰሰ ህይወት እንት ይላል። ሰርግ ብዙ ጊዜ ካየሽ አይሟላም። ወይም ይዞ ይቀራል ወይም ድምተኛ ይቀራል ወይ ደግሞ ሰርግ ወደኋላ ምናምን ነገር ይቀራልና አንዴ የገጠመ ምንድነው በጣም በችኮላ ነው ያዘዙት። እና በጣም በችኮላ አዘው አጣደፈውኝ ነው ወሰዱት። እና ነግሩ ያለው መቀዝቀዝ ያለበት ነው። ኬክ ካልቀዘቀዘ አይጣፍጥም። በራሱ ካልቀዘቀዘ ማይረጋም ክሬሙ ማለት ነው። እና በግድ አሁንም ካልደረሰ ምናምን ብሎ አጣርፈው ይዞ ሄደ። እና ብዙም አይደለም ተሰለ መንገድ ከሄደ በኋላ ያው ደረጃ ነው ኬኩ ካለ ያሉ ሶስት ወደቁበት። ከዛ ምንም አያረም ተመልሶ መጣ። ተመልሶ መጥቶ ሲሰራ መስል የባሰ ቅድም ከቸኮለበት በላይ ከሁለትና ከሶስት ደቂቃ በላይ ከሶስት ሰዓት በላይ ሆኖበት በጣም ተናዶ ሙሽሮቹ ብቻቸውን የቆረሱበት አጋጣሚ ምክንያቱም ድምተኛው ሰዓቱ ስላለፈበት ሄደ። ከዛ ሙሽሮቹ በቃ ከሚዜዎቻቸው ጋር ቆርሰው ኬኩን ዘው ጥለው ነው እና ያቺ ብዙ ጊዜ ኬክ ስታዘዝ ሰርግ ኬክ ትዝ ስለሚለኝ ቀድሜ ነው የምዘጋጀው። ያው እነሱ የሚያቻኩሉት ነገር ስላለ የኛ ባህል አይደለም። ቢቻል ወደ ድሮ ብንመለስ ደስ ይለኛል። በተለይ የዳቦዱ የድሮ ዳቦም ይባላል። ወደዛ ቢመለስ ደስ ይለኛል። የኛ ባህል አይደለም። የውጮች ስታይል ነው። የኛ ስታይል አይደለም። ኢትዮጵያ ውስጥ አሁን ኬክ መመረት የመጣው ከነሱ ታይቶ ነው። ኬክ ደግሞ ምን ተቀመው በእንትናችን በኔ በሆይቶል ቤት ስታንዳርድ ለፉድ ዳይጀሽን ሲስተም ነው። ምክንያቱም መጨረሻ ምግብ ከበላሽ በኋላ መጨረሻ ትበያለሽ። እሱ ምታረጊ ቶሎ እንዲያፋጥንልሽ ነው። እኔም አቀው ለመሆኑ ይሄን ያህል የኬክ ቆረሳ ስነ ስርዓት ወደ ውስጣችን እንዲገባ ያደረገው የባዕድን ባህል ሙጭጭ ብለን እንድንይዝ ያደረገ እውነት የኬክ ጣፋጭነት ከትዳር ወደፊት ኑሮ ጣፋጭነት ተያይዞ ይሆን ወይስ አንዳንዶች እንደሚሉት በተዳር ውስጥ የሚፈጠሩ አንዳንድ አለመግባባቶች በሰርጋችን ወቅት የቀመስነውን ጣፋጭ ኬክ በማሰብ በመፍቴ እንድናልፋቸው ይሆን? የደስታ ቀን ነው የመርዝምታ ይደበላለቅ መሬት ይመታ ምስክሮቹ የሙስሮቹ ወዳጅ ቤተሰብ እስኪናያችሁ ሙሽራ ሙሽራዬ